ሰላም የኢትዮ ጊፍት ቻናል ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛ እላለሁ። እሺ ወደ ዋናው ቪዲዮ የተመግባቴ በፊት ለዚህ ቻናል አዲስ ሆናችሁ ታላችሁ ይህ የኔ ቻናል ነው። ኢትዮ ጊፍት ወይም ኢትዮ ስጦታ ይሰኛል። ባካችሁ ሰብስክራይብ አድርጉ። ጥሩ ቪዲዮዎችን ታገኙባችኋላችሁ። እሺ ለዚህ ቪዲዮ ተተመቻችሁ በመጨረሻ ደግሞ ላይክ ብትገጩት ለኔ እንደማበረታቻ ወስዷለሁ ማለት ነው። እሺ ደረሱ እንደምትመለከቱት ቬሪፋይ የሆነ ፔፓል አካውንት አከፋፈት ነው የሚል። እሺ መጀመሪያ paypal.com ብለን ተመሰረቻችን በፊት VPN ማችን በፔፓል ኮኔክት መሆኑን ማየት አለብን። እሺ ኮኔክት ሆኗል የኔ እንደምታዩት። ከዛ paypal.com ብዬ ሰርች አደርጋለሁ። እሺ paypal.com ብዬ ሰርች አድርጋለሁ። ጎን ለጎን ደግሞ ፊክስ ቁጥር አለ ኦንላይን ላይ እሱን ዲስክሪፕሽን ላይ ሁሉ ነገር አስቀምጥላችኋለሁ። እሺ paypal.com ነክቻታለሁ። እዚህ ፊክስ ቁጥር የምናገኝበት SMS ሪሲቭ ፍሪ ነው የሚል። ከዛ በካናዳ ስለሆነኛም ከፍት ካናዳ እንለዋለን። እሺ ና በጣም ኢዚ ነው። ግር ያላችሁ ነገር ታለ ኮሜንት ላይ አስቀምጡልኝ። እሺ አሁን ፐርሰናል ወይስ ቢዝነስ ይለናል። እኛ የምንፈልገው ፐርሰናል ነው። ፐርሰናል የሚለውን እንለካዋለን። ቢዝነስ የሚለው ሌላ ነገር ነው። እሺ እዚህ ጋር አመጣውልናል። የካናዳ ፎን አመጣውልናል። እንደምታዩት አንድ ቀን በፊት ነው የተለቀቀ 900 ሰው አይቶታል። ይሄ ደግሞ የተለቀቀም አንድ ቀን ነው 700 ሰው አይቶታል። ስለዚህ እቺን የመጀመሪያውን እንሰዳት ቲክ አረኩት። እሺ እየከፈተልን ነው። እሺ ስልክ ቁጥሩን እኔ ኦሬዲ አስገብቻለሁ። ስልክ ቁጥሩን ኦሬዲ አስገብቻለሁ መርጬ እና መጀመሪያ ስልክ ቁጥር ይጠይቃችኋል። ከዛ በኋላ ኮድ ይልክላችኋል። እናንተ እዚህ ጋር ነው ኮዱ የምታገኙት። ቆይ ቲክል አድርጋትና እቺ ትምጣ ኮዱን ትሞሉትና ይሄ ገጽ ይከፈትላችኋል። እኔ እዚህ ጋር ነው የሚጀምርላችሁ። ይሄ ሲምፕል ነው ብያለፈዋለሁ። እሺ ይሄው ኢሜል ሚለው ላይ ኢሜላችን እናስገባለን። ስም ሚለው ላይ ደግሞ ስም እናስገባለን። ሴኩሪቲ ቼክ ሚላ መጣብኝ። ይሄ ለእናንተ ደህንነት ነው። በሃከሮች ሃክ እንዳትደረጉ በሚለው ነው ሴኩሪቲ የሚያመጣ። ዝም ብለን እናልፋለን። አይ አም ሮቦት እንለዋለን። ከዛ ታገሱታላችሁ ትንሽ ራይት ስለሚያደርግላችሁ ድረስ ሚላችሁን ማድረግ ነው። እናንተ ሮቦት አለመሆናችሁን የምትገልጹበት መንገድ ያ ነው። ታክሲ ያሳይለኛል። እሺ ያው መርጥለታለሁ ታክሲዎችን። እሺ እነዚህ ናቸው ታክሲዎች ቬሪፋይ ያልኩት። ከዛ በኋላ ይኸው አመጣኝ ሮቦት አለመሆኑን ሲያረጋግጥ ማለት ነው። እሺ አሁን ኢሜል አስገባ ብሎኛል። ኢሜልን አስገባለታለሁ። ከዛ ፈርስት ነው የሚለኛል። እሺ አንዴ ኢሜል ላይ ኮሬክት ላስገባ። ኢሜል እሺ ኢሜልን አስገብቻለሁ። ከዛ ፈርስት የሚላል በቻናሉ ስም ኢትዮ ጊፍት ብየዋለሁ። እዚህ ጋርም ኢትዮ ጊፍት እሺ ላስት የሚላል ቲዩብ ብየዋለሁ። እሺ ክሬት ፓስወርድ ይለኛል። እሺ እዚህ ጋር ጠንከር ያለ ፓስወርድ ታስገቡለታላችሁ። እሺ እዚህ ጋር ቅድም ያስገባችሁትን እዚህ ጋር ያስገባችሁትን እዚህ ጋር ትደግሙታላችሁ።
እሺ ራይት አድርጎልኛል። ከዛ ኔክስት እለዋለሁ። እሺ ትንሽ ትታገሱታላችሁ። ከዛ ወደ ሁለተኛው ሲስተም አስገብቶናል ማለት ነው። ይሄ ነው ጠንከር ያለው ሲስተም የሚባለው። አዲስ ዋን ላይ የምታስገቡት ካናዳ ስለሆነ ሀገራችን ካናዳ የሚለው ነው። እሺ ያው ካናዳ ብያስገብቻለሁ። ከዛ እዚህ ጋር እቺን ታስገቧታላችሁ። እቺ ወይም የት እናገኘዋለን ታላችሁኝ። ያው እዚህ ጋር ያለችዋን ኮፒ ታረጓታላችሁ። ከዛ እቺን ኤክስ አረጋ ስልክ ቁጥር በቀያየራችሁ ቁጥር ስሙም ይቀያየራል ማለት ነው። እቺን ኮፒ አረኩ። ሲቲ ቶሮንቶ እዚህ ጋር የምታስገቡት እዚህ ጋር ያስገባችሁት ነው። ኖርማል ነው። ይሄ አንዱን ቲክ ብታረጉት እሺ። ፖስታል ኮድ ይላል እዚህ ጋር ትመጣላችሁ። ዲስክሪፕሽን ላይ ያለላችሁ ፖስታል ኮዱ ይሄው ኮፒ አረጋለሁ። ከዛ ዲስክሪፕሽን ላይ ያስቀምጥላችኋለሁ። ፔስት አረጋለሁ። በርዝዴይ ቀን ይለኛል። ዝም ብዬ ነው ማስገባለት ለእናንተ ሲምቦል ስለሆነ እሺ። እዚህ ጋር አንዱን አስገባውለት ችግር የለም። ከዛ በኋላ እሺን ሁለቶችን ማብራታችሁ እንዳትረሱ። ከዛ ኔክስት ትሉታላችሁ። እሺ ይሄው መጥቶልናል። እንደዚህ ሆኖ መጥቶልናል። እሺ እንደምታዩት እንደዚህ ሆኗል። እዚህ ጋር ኖ ሶሪ አድ ካርድ ቱ ዩዝ ሌተር። አሁን እዚህ ጋር ካርድ እንድታስገቡ ነው የሚላችሁ። ክሬዲት ካርድ ተወልት መርጣችሁ እንድታስገቡ ነው። ግን ለጊዜው የለን የሚለው እንነካዋለን። ታች ላይ አሳይቼችኋለሁ። ያችን እንነካታለን። እሺ ሰው ወደዚህ ወስደናል። ከዛ እዚህ ጋር ደግሞ እንነካታለን። እዚህ ጋር እንነካታለን። እዚህ ጋር ታላችሁ ክሬዲት ካርድ ምናምን ታላችሁ መሙላት ትችላላችሁ። እኔ ለጊዜው ያዘጋጁት የለም። እሺ አሁን ኦሬዲ ወደ ኢሜላችን ተልኳል። ኢሜል ላይ ገብቼ ቼክ ላርግ። እሺ አንዴ ፓውዝ ላርግላችሁ። ኢሜልን ብዙ ፕሮሰስ ስላለው ነው መለሳለሁ። እሺ እንደምታዩት እንግዲህ በባንክ ኮኔክት አድርገህ ክፈት ምናምን ሚል አመጡልኛል። በኢሜይሌ ተልኮልኛል እና በኢሜላችሁም እንዴት ቬሪፋይ እንደምታደርጉት ኖርማል ነው። ይሄን የሚያሳየት አይተጠበቅብኝም። ኢሜላችሁ ጋር ይላካል። ከዛ ቬሪፋይ ሚል አለ። እሱ ስትነኩት ወደ ቀጥታ ወደ ሳመር ያስገባችኋል። ግን እኔ ዝም ብዬ ያ ቀላል ነው በሚል ትችዋለሁ እና ከዛ በኋላ እዚህ እንዳረግና ከዛ ምንድነው የምናደርግ በአዲስ ቦርድ ላይ ፔፓል .com ብለን ሰርች እናደርጋለን። ከዛ ራሱ ይከፍትልናል። ምክንያቱም ክሬት አድርገን አሁን ወደ ባንክ ኮኔክት አድርጉት ነው የሚለን። እሱ ኖርማል ነው ብናደርግ ባናደርገውም ቆይተን እናደርገዋለን። አሁን እዚህ ጋር እንደምታዩት ቀጥታ ወደ ሳመሪንግ ይወስደናል። አካውንት ይከረታል ማለት ነው። ቀጥታ ተከርቷል። አሁን ቀጥታ ወደ ውስጥ ያስገባናል ወደ ፔፓል አካውንታችን ውስጥ። ትንሽ አክሰስ ነው በጣም ይቅርታ። እሺ ይሄው ፔፓል ሳመሪ ነው። ስሙን ታውቁታላችሁ። ኢትዮ ጊፍት ነው የተሰኘ እና በሱ ነው የከፈትነው እና እናየዋለን። ይሄው ሄ ኢትዮ ጊፍት በቃ ሄ ኢትዮ ጊፍት እዚህ ጋር ማረጋገጫ ይሰላችሁ ፔፓል ባላንስ 00 ይሄው ቬሪፋይ የሆነ ፔፓል ከፈትን ማለት ነው።
ግን በኢትዮጵያው ብንከፍት ኑሮ 00 አይነልም። ምክንያቱም ሪሲቭ ማድረግ ስለማችል የብር የዶላር ምልክቱ ነው ያመጣልን ነበር። ግን እኛ ከፍተናል። በፒስ ሙር ነው የከፈትነው። በጣም በቀላል ሲስተም ነው የተከፈተ። እዚህ ጋር እንደምታዩት ሊንክ ኤ ካርድ ኦር ባንክ ይላችኋል። እዚህ ጋር መጣችሁ ተባንካችሁ ጋር ኮንታክት ወይ ተክሬዲት ካርዳችሁ ጋር ኮንታክት ወይም ተቪዛ ወይ ተማስተር ካርዳችሁ ጋር ማገናኘት ትችላላችሁና መጠቀም ትችላላችሁ። እና እዚህ ጋር አድ ፎቶ ይላል። አድ ፎቶ ታረጋላችሁ። ሄይ ብሏል ሳመር። እዚህ ጋር ኖቲፊኬሽን አለ። እንያችሁ እስቲ ምንድነው የሚሉ ኮምፎርት ኢሜል አድሬስ ይላል። እዚህ ጋር ሊንክ ክሬዲት ካርድ ይላል። ሊንክ ቪዛ ካርድ እንደዛ ይላል። እነዚህ እናንተ ማስገባት ይችላልላችሁ። ዋናው ክሬት አደራረጉን ነው አይተነዋል። እንግዲህ በቀላል ሁኔታ ከፍተናል ማለት ነው። ይሄው ሴንድ ሪኩዌስት ይላል። እንግዲህ ይሄው መሄድም መላክም መቀበልም እንችላለን ማለት ነው። እስታውን ስለተከታተላችሁኝ በጣም አመሰግናለሁ። በጣም በቀላል ሁኔታ ነው የከፈትነው። ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። ሁሉን የሰራውበትን ሁሉን እስተ ቪፒኤም ጭምር እስተሱ ጭምር አስቀምጥላችኋለሁ። እሺ እስታውን ስለቆያችሁ በጣም አመሰግናለሁ። ግር ያላችሁ ነገር ታለ ኮሜንት ላይ መጻፍ ትችላላችሁ። እሺ በመጨረሻም ሰብስክራይብ ያላረጋችሁ ታላችሁ ባካችሁ ሰብስክራይብ አርጉ። የኢትዮ ጊፍት ወይም ኢትዮ ስጦታ የተሰኘ ቻናል አለኝ። ሰብስክራይብ አርጉ ተጠቀሙበታላችሁ። ቪዲዮ ምርጥ ሆነ ደግሞ ተተመቻችሁ ላይክ አርጉ ግጩ። እንግዲህ እኔ ለናንተ ጥሩ ነው በሚል ሁኔታ ነው እንግዲህ ያቀረብኩላችሁ እና እስካሁን ስለተከታተላችሁኝ አመሰግናለሁ። እሺ ቻው። አመሰግናለሁ። ቻው ቻው ቻው።